ታገባኝ? መቼ ነው የምታገባኝ? ሴትዮ ተይኝ ላንብብበት። ማለት? መቼም ቢሆን አላገባሽ። ለምን? ስለምወድሽ። ባትወደኝስ ኖሮ ታገባኝ ነበር? በጭራሽ። በምንም መንገድ ቢሆን አታገባኝም ማለት ነው? አግኝተሽዋል። ግን እኮ ሰዎች ይጋባሉ። ለፍቅር ሲሉ ግን አይደለም። ታዲያ ለምን ሲሉ ነው? ለገንዘብ፣ ልጅ ለመውለድ። ለፍቅር ግን አይደለም። የሚያሳዝን ነው። አዎ የሚያሳዝን ነው። እኔን አለማግባትህ ግን አያሳዝንህም? በፍጹም። ለምን? ስለምወድሽ። ዞረን ዞረን እዛው ተመለስ። መውጫ የለንም። እሺ የማታገባኝ ከሆነ ካንተ ምንም የምጠብቀው ነገር ይኖራል? ፍቅር በቂ አይደለም። ምን አልሽ? ፍቅር ብቻውን ትርጉም የሚያጣበት ጊዜ አለ። ያ ጊዜ ደረሰ ማለት ነው? አላልኩም። ታዲያ ምንድን ነው ያልሽው? እንጋባ። ጭቅጭቁን እንደገና ልንጀምር ነው? ብንጀምር ግድ የለኝም። እኔ ግን ግድ አለኝ። እኔ ግድ የለኝም። እኔ አለኝ። ከቤ ከቤ፣ ለምን የሆነ ነገር ፈልገሽ አታነቢም? ከቤ፣ የቤተሰቦቼን ፈቃድ ጥሼ ካንተ ጋር መኖር አልጀመርኩ? ተስማምተን ያደረግሽው ነው። የዛን ጊዜ አንዲት ነገር ጠይቄያለሁ? አልጠየቅሽኝም። በልቤም ደግሞ በጣም ነው ያመሰገንኩሽ። ሳንጋባ አብረን በመኖራችን ባህል ማፍረሴ እየተሰማኝ መጨነቄ ጠፍቶ ነው? ላይሆን ይችላል። ታዲያስ? ጭንቀቱን ማስወገጃ መንገድ ፈልጊ። ግን አቃተኝ። ይህን ሁሉ ለምን ቀድመሽ አላሰብሽውም? ያኔ ለስሜቴ ተገዥ ነበርኩ። አሁንም ለስሜትሽ ተገዥ? አልችልም። እንደሚመስለኝ የጋብቻ ጥያቄ የሔዋን ዘር ሁሉ ብቻ ሳይሆን አይቀር። ከሱ ሌላ ማሰብ የምትችው ነገር የለም? አለ። ምን? ለምሳሌ? እስኪ ለምሳሌ ልጅ መውለድ። አመጣችሁ። ሌላ የምትለው የለም? ልጅ መውለድ አንችልም። ለምን? እናቴ 10 ወልዳለች። እናትሽ በጣም ተሰቃይተዋል ማለት ነው? በጣም ደስተኛ ናት። እንግዲህ አባትሽ ችኩል ነበሩ። ካንተ 10 ጊዜ ይሻላል። ደግሞ ስለ አባቴ አጓጉል ነገር አትናገር። አንቺም አጓጉልና የማይረባ ጥያቄ አትጠይቂ። ልጆች ለምን አንወልድም ማለት የማይረባ ጥያቄ ነው? መውለድ እፈልጋለሁ፣ እንደ እናቴ ወይም ከሷ በላይ። ይቺ ዓለም አስቀያሚ ናት፣ በድንቁርናና ስስት የተሞላች። እኛ ያልቻልነውን ስቃይ፣ ብስጭትና ብቸኝነት ለምን ሌሎች እንዲካፈሉ እንፈልጋለን? ልጆች እኮ የኔ ቆንጆ፣ በዚች ዓለም ካሉ ነገሮች ሁሉ ውብ ናቸው፣ ንጹህ። ግን ይቺ ዓለም ለእነሱ ተስማሚ ስፍራ ናት? ለምን እኔ ብቻ የዓለም ኃጢአት ተሸካሚ ሆናለሁ? ሙሉ መሆን እፈልጋለሁ። በእኔነቴ ልወደድሻለሁ። ልጆች ከመውለድ የሚያግደኝ የለም። ዓለምን እርሳት፣ እኔ ዓለም በሙሉ አይደለሁም። አንቺም እኔም ዓለም በሙሉ ነን። እኔም ሆንኩ አንቺ የምንወስነው የሥነ ፍጥረትን ጉዞ ይወስነዋል። የምትለው ሁሉ ፍሬ ከርስኪ ነው። ራስን ማዋደድ ትወዳለህ። አልገባሽም ማስቱ፣ አልገባሽም። የጥበብ ሰዎች በሙሉ እኔና አንቺ እንኳን ሳንቀር ዓለምን በመለወጡ ተግባር ላይ ድርሻ አለን። ይህን ኃላፊነት መወጣት መቻል አለብን። ሊገባኝ አይችልም። ስለ እንዲህ አይነት አጠቃላይ ነገር ስታወራ ሀሳቤ ይጭበረበራል። ለነገሩ ማሰብ የትችናል። ለእኔ ማሰብና በስሜት መመራት አንድ ናቸው። በስሜት መመራት ብቻውን አይበቃም። የህይወትን ጉዞ የሚያራምደው ሀሳብና ስሜት ተዋህደው በሚፈጥሩት ውጤት ነው። ያ ነው የወደፊቱን የሚጠቁመን፣ የማይታወቀውን የሚያመለክተን። እና ይህ ሁሉ እውቀት የእያንዳንዱ ሰው ሸክም መብት ነው። የሚያስፈራ ሸክም፣ ግን የሚያኮራ መብት። ለዚህ ነው እያንዳንዱ ውሳኔያችን የሌላውንም ሰው ዕጣ ይወስናል ያልኩት። ይህን ኃላፊነት ቸል ልንለው አይገባም። የምልሽ ይታይሻል? ምንም አይታየኝም። አነጋገር ይማርካል፣ ግን የተንዛዛ ከመሆኑም በላይ ምንም ፍሬ የለውም፣ አይጨበጥልኝም። ለመሆኑ ይሄ ሁሉ ከጋብቻ ጋር ምን አገናኘው? እስከ መቼ ይሆን የፈጣሪ ያለ? እስከ መቼ ድረስ? እስኪ ንገሪኝ፣ ሁለት በትርላና ፍስሐ ለሁለት ዓመት የኖሩ ሰዎች ድንገት ተጋብተው የተቀረ ሕይወታቸውን ለምን ለመከራ ይዳርጋሉ? የሌሎችን ሀብት ሚስትና ባል በመመኘት ይሰቃያሉ። ብዙ የትዳር ሰዎች በትርላና ፍስሐ ይኖራሉ። እስከ ዛሬ ባሳለፍኩት የሰቆቃ ጊዜ በትዳር ዓለም በትርላና ፍስሐ ሲኖሩ ያየሁት ሁለት ባልና ሚስት ብቻ ናቸው። ያ የሆነበት ምክንያት ግን ሁለቱም ጥሩ ደደቦች ስለሆኑ ብቻ ነው።
በተርላና ደስታ ለመኖር ወይ ስሜት አልባ መሆን አለብሽ፣ አለዛ ምንም የማታስቢ ጅል መሆን ያስፈልግሻል። የትኛውን ትመርጫለሽ? ሁለቱንም አልፈልግ፣ እምፈልገው ማግባት ነው። ስለ ጉተማ ቡድሃ ሰምተሽ ታውቂያለሽ? ጉተማ ቡድሃን ከጋብቻ ጋር ምን አገናኘው? ስለ ጉተማ ቡድሃ ሰምተሽ ታውቂያለሽ? አዎ። ምን አደረገ? ልዑል ነበር። እናም አባቱ ሲሰናበት ሊነግስ በቻለ። ከቆንጆ ሚስቱ ጋር በትርላና ፍሳ ይኖር ነበር። ከፈለገም ሌሎች መዓት ቆንጆ ሴቶች ነበሩለት። ሊመራ የሚችለውን የተሟላ ኑሮ ሳስብ ልቤ ትቀልጣለች። አሁን አለ። ግን ድንገት ስለ ሕይወት፣ ድህነት፣ በሽታና ሞት ተገነዘበ። ከዛ ብቸኛ ሆነ። ማንም ሊረዳው አልቻለም። ሚስቱ፣ ልጆቹና እነዛ ሁሉ ቆንጆ ሴቶች። አዎ፣ ሴቶቹን ስታስብ ነው ልብህ የሚቀልጠው። ይገባኛል። ይሁን፣ ቀጥል ቀጥል። ማንም ሰው ሊያቆመው አልቻለም። እናም ያ ታላቅ ልዑል ራዩን ተከትሎ ህንዱን ዞራት። አስቢ እስቲ፣ ይህ ልዑል በቀላሉ ደርዘን መኪና ሊገዛ ሲችል፣ በሺህ የሚቆጠር ኪሎ ሜትር በእግሩ ሲያስነካው። ስለ ሕይወት ማወቅ ይህን አይነት ሰው ነው የሚያደርግሽ? ጭራሽ ሊገባኝ አይችልም። ስለ ጋብቻ ስጠይቀ ስለ ቡድሃ ታወራልኛለህ። አንዱን ቀን ይህን ሁሉ ወደማልሰማበት እጠፋለሁ። ትችያለሽ። ከዚህ ሁሉ ጊዜ በኋላ ጥይህ ብጠፋ ግድ የለህም ማለት ነው? አዎ፣ ግድ የለኝም። ምክንያቱም በጠራ አእምሮ መወሰን ከቻልሽ ተፈወሽ ማለት ነው። ይህ ሁሉ መራቀቅ ለእኔ አይገባኝም፣ እንዲገባኝም አልፈልግም። እኔ የምፈልገው የእኔ የምለው ሰው፣ አጋር የሚሆነኝ፣ ሙቀት የሚሰጠኝ፣ ፍቅር የሚያሳየኝ ወንድ ነው። አንተ ግን ልትሰጠኝ የምትችለው ነገር ቢኖር ቃላት ብቻ ነው። ቃላት፣ ቃላት፣ ቃላት። ብዙ ባዳመጥኩ መጠን እውነተኛ የሰው ልጆች ዓለም እየራቀኝ ሲሄድ ይሰማኛል። ራሴ ለራሴ ይጠፋብኛል። በቃ አርስትን ለውጥ፣ ደከመኝ። እኔ ላወራው አንቺ ለምን ይደክምሻል? ለምን ግን ብዙ ታወራለህ? ከራሴ ጋር ለማደርገው ክርክር ስምምነት ላይ እንድደርስ ይረዳኛል። እኔም ገምቻለሁ። ቃላት ከራሴ ለመሸሽ የምትጠቀምባቸው መሳሪያዎች ናቸው። ለምን ራስህን ታደክማለህ? ያለ ድካም ውጤት አይገኝም። ለማንኛውም ሄጃ ይደርሷል። እሁድ ምድር እንኳን እቤት ማረፈድ አትችልም? እችላለሁ፣ ግን እንደምንም ራሴን ገፋፍቼ እወጣለሁ። እንግዲያው እኔም አንድ ቀን ራሴን ገፋፍቼ ላልመለስ እወጣለሁ። ታዲያ የበሩን ቁልፍ ከበሩ ስር መተው እንዳትረሺ፣ እናም መስኮቶቹን በሙሉ እንድትዘጊ። ባለፈው ሳምንት አይደል እንደ ቢንያምን ቤት የዘረፉት? ተግባብተን ማውራት አንችልም ማለት ነው? አንድ ነጥብ ላይ ከመድረሳችን በፊት ለመሄድ ትነሳለህ? ግሩም ሰው ነው ቢንያም፣ ብልጥ ነጋዴ ነው። ከትንሽ ተነስቶ እኮ ነው እዚህ የደረሰው። ደህና ሰው ይመስለኛል፣ ጠንካራ ሰራተኛ። ምናልባት ከእሱ ጋር ብጠፋ ይሻለኝ ይሆናል። ሐሳቡን ስታቀርብለት እንዴት እንደሚሆን ማየት ሳይጥም አይቀርም። አንቺ አቶ ቢንያም አብረን ብንጠፋ ምን ይመስልሃል ትይዋለሽ። እሱም ችግር የለውም ግን መጀመሪያ በዋጋ እንስማማ። አይ እውነት ነው፣ ምን ይል ይሆን? ይግቡ። ታዴ እንዴት ነህ? ከቤ አለን። ይው ዛሬ እኮ ነው ያንን ያልኩን የቢሮ አሰራር ለውጥ ለስብሰባ ላይ የማቀርበው። በእኔ በኩል ብትተው ነው የሚሻለው። እንዲህ አይነት ነገር እኮ የሚለወጠው አንድ ሰው በድንገት ተነስቶ በማያቀርበው ሀሳብ ሳይሆን ጉዳዩ በሚመለከታቸው ሰዎች ከተጠና በኋላ ነው። እንደነገርከኝ ከሆነ ደግሞ ሀሳቡን አለቆች ይወደዱት አይመስልም። ስለምንድን ነው የምታወሩት? ጋብቻና ልጆችን መፈልፈልን የሚመለከት አይደለም። ልክ አይደለም ከቤ። ለምን በሰላም አታናግራትም? የቢሮ አሰራርን ለማስተካከል ከመነሳት በፊት የራስህን ቤት ብታስተካክል የሚሻል ይመስለኛል። በግል ህይወቴ ምንም አያገባህም። ለምን የልጅቷን ህይወት ታበላሻለህ? ከሌላ ሰው ይልቅ ህይወቷን እኔ እንዳበላሸው ከፈቀደች አንተን ምን አሳሰበህ? ታሳዝነኛለች። አዝለህ አትዙር። አረገው ይሆናል። ስማኝ፣ ለአንተም ሆነ ለእሷ ስል ራሴን አልለውጥ። አውቃለሁ፣ ከራስህ ሌላ የምትወደው ነገር የለህም። ግን ጅል ነህ። ሌላውም ሰው ለአንተ ግድ እንደሌለው ልትገነዘብ አልቻልክም።
አንተ ለሰው ቀልድ ነህ፣ የማይረባ የማያስቅ ቀልድ። ማንም ሰው በቁም ነገር አይወስድህም። እኔ ለምን ቤት እንደምመጣ አይገባኝም። እኔ ግን ይገባኛል። አንተ እንደምትለው ጅል አይደለሁም። አስቴርን ከሐሳብህ ብታወጣት ይሻላል፣ አለዛ እገልሃለሁ። ምን ነው በነጻ ምርጫ አምናለሁ እያልክ ስትሰብከን አልነበረም እንዴ? አንዲት ሴት የአንድ ወንድ ጓደኛው እንጂ የግል ሀብቱ አይደለችም። የፈቀደችውን ለማድረግ መብት አላት እያልክ ስትከራከር የነበረው ተለወጠ? አየህ፣ ማድረግ እንደ ወሬ አይቀልም። ትንሽ የግል ነገር ስትነካ ያ ሁሉ የእምነት ዝባዝንኬ ገደል ይገባል። ሻይ ትጠጣለህ ታዴ? አዎ። አንተ አስገብኝ። የለም፣ መሄዴ ነው፣ ስራ አለብኝ። ሁለታችሁ እዚሁ ቁጭ ብላችሁ መሽኮራመም ትችላላችሁ። የምታቀርበው ጽሑፍ ላይ እችላለሁ? የለም፣ የኔ አማካሪ አትችልም። በቅርቡ ያገኘሃትን እድገት መልሰ እንዳታጣት። ስለ እድገት መጨነቅ የጀመርኩ ዕለት ራሴን እሰቅላለሁ። ለምን ይጨነቃል? ሚስት የለው ልጆች የሉት ለማ ብሎ። 20 ሚስቶችና 50 ልጆች ቢኖሩኝም ይሄንኑ ነው የማደርገው። መሄዴ ነው። አንተስ? እኔ እንኳን 3 ወይም 4 ሚስቶች የሚበቁኝ ይመስለኛል። 20 ትንሽ ሳይበዛ ይቀራል። ትቆያለህ ወይስ ትወጣለህ ነው የምልህ። የለም፣ እቆያለሁ። ከአስቴር ጋር እጫወታለሁ። ሁለታችሁ ብትጋቡ ጥሩ ባልና ሚስት ይወጣችኋል። ለነገሩ እኔም ሳስበው ነበር። ቁርስ አላረክ? እንደው ዳቦ ላምጣልህ? የለም፣ አድርጌያለሁ። ለምን ህብስት መና አታቀርቢለትም? እኔ እንደው ሄድኩ። ቻው። መቼ እንደምትጋቡ ጠየቅሽው? አዎ። ምን አለ? እንደማያገባኝ ነገረኝ። ለምን እኔን አታገቢኝም? በጋብቻ አላምንም። ምን ማለትሽ ነው? 2 ደስተኛ ሰዎች ድንገት ተጋብተው የተቀረ ህይወታቸውን ለምን ለመከራ እንደሚዳርጉት አይታየኝም። ግን ብዙ የትዳር ሰዎች በደስታ ይኖራሉ። በህይወት የማውቃቸው ደስተኛ ባልና ሚስት 2 ብቻ ናቸው። እነሱም ደደቦች ስለሆኑ ነው። ደስተኛ ለመሆን ወይ ስሜት የለሽ መሆን አሊያም ጅል መሆን ያስፈልጋል። ገባ? አልገባኝም። አየህ፣ ስሜት ብቻውን አይበቃም፣ ማሰብ አለብን። እና እኔም ማሰብ ጀምሬያለሁ። ባለሽበት ሁኔታ ሙሉ ደስተኛ ነሽ ማለት ነው? ሙሉ ደስተኛ አይደለሁም። ግን ደስተኛ ለመሆን አንድ ሰው ወይ ደደብ መሆን አለበት። አይ በቃ ይሄን ቀልድ ወዲያ በይ። ቀልድ አይደለም። ከበድ ያለኝን ሁሉ ለማመን እየሞከርኩ ነው። እና አልሆነልኝም። ነገር የተበላሸው ከበድን ያፈቀርኩለት ነው። ልቤን ሰጠሁት። አሁን ሌላ የምሰጠው የለኝም። ያስረከብኩትን የልጅነት ፍቅር መልሼ መውሰድ አቃተኝ። ለኔ ምንም ስሜት የለሽ? አለኝ፣ ከምትገምተው በላይ። አንተ ከበደን ብትሆን ወይም ከበደ አንተን ቢሆን ብዬ እስከመኝ ድረስ። እሱን የምታገኘው ጥለሽው ከሄድሽ ብቻ ነው። ከሄድሽበት ተከትሎ ይለምንሻል። በዚህ አይነት እንዴት መኖር ትችያለሽ? ምን ላርግ? ልጎዳው አልፈልግም። ጠንካራ ይምሰል እንጂ ቆዳው ስስ ነው። ያሳዝነኛል። ስለዚህ ስሜቱን አባብላለሁ። አንተ ደግሞ ለእኔ ታዝናለህ፣ ታባብለኛለህ። አየው፣ ለእሱ እኔ አስፈልገዋለሁ፣ ለእኔ ደግሞ አንተ ታስፈልገኛለህ። እሺ፣ መፍትሄው ምንድን ነው? ለእኔም የጠፋኝ እሱ ነው። አልጠፋሽም፣ ታውቂዋለሽ። ግን ለራስሽ መቀበል አትፈልጊም። እየተጫወተብሽ እንደሆነ አይሰማሽም? እንዲህ ሲቀልድብሽ ዝም ብዬ ማስተዋል አልችልም። ምን እንዳደርግ ትፈልጋለህ? ከኔ ጋር እንሂድ። ከባድ ነው አስቴር፣ ለመረዳት ሞክሪ። ራስሽን አትጣዩ። ለምን እግሩ ስር ወድቀሽ ትለምኛዋለሽ? ከዚህ ቦታ ትወስደኛለህ ታዴ? ከዚህ አርቀህ ትወስደኛለህ? አዎ ወስድሻለሁ። አጋር ትሆነኛለህ? አዎ ሆንሻለሁ። መልካም፣ አብሬ እሄዳለሁ። ከቤ የራሱን ችግር ራሱ ይፍታ። ሐሳብሽን አትለውጪም? በጭራሽ። መቼ መሄድ እንችላለን? ከፈለግሽ ዛሬው ነው፣ ምንም ችግር አይኖርም። ወይ ተመለስክ? ምን ሆነሃል ከቤ? ስብሰባ አልነበረ እንዴ? ተይኝ እባክሽ። ተው ብዬ አልነበረም? አሁን ምንም ክርክር አልፈልግም።
አንዳንዴ እኮ ሰው ሲበሳጭ ማየት ደስ ይላል። ተወይን ታደሰ፣ ለነገርም ፈልገው አስቸኳይ ነገር አለኝ። በደንብ ስማኝ አስቴር፣ ምንም ነገር መስማት አልፈልግም። ምንድን ይሆንከው ከቤ? በቃ እዚህ ድረስ ነው ማለት ነው? በሆነ ነገር እንደተበሳጨ ይገባኛል፣ ግን እባክህ አድምጠኝ። ከመሄድ በፊት ሁሉንም ነገር ላስረዳህ እፈልጋለሁ። ይገርማል፣ ሰዎች ሲፈሩ ሳይስቅ ነበር። የፈለኩትን ማድረግ የሚችል ይመስለኝ ነበር። አዎ፣ ካንተ ሌላ ሰው የለም፣ አልተፈጠረም። ሰውን ለማዳመጥ እንኳ ጊዜ የለህም። አልቆልኛል ላስቱ። ምንድን ነው የምታወራው? ሁሌም አንድ ነገር ለማድረግ ስነሳ ታጨናግፈኛለህ። አሁን ግን ምንም ነገር ብትል ለመስማት አልፈልግም። ሐሳቤን አለውጥ። ታውቂያለሽ አስቱ፣ ገና ወደ መሰብሰቢያው አዳራሽ ሲሄድ የክፍል ኃላፊዎቹ በሩ አካባቢ ተሰብስበዋል። ሌሎቹም ፈንጠር ፈንጠር እያሉ ቆመዋል። የቀረብኩ ሲሄድ አይኔ ከብዙ አይኖች ጋር ተጋጨ። የንቀትና የፌዝ ምልክት ይታይባቸዋል። ከዛ ቆምኩ። ሁሉም ሰው ያላየኝ ለመምሰል ጣረ። ግሬ መራመድ አቃተው፣ አፌ ደረቀ። የሚያወሩ ቢመስሉም ልባቸው ወደ እኔ እንደሆነ ተሰማኝ። ብቻዬን ቀረው፣ ብቻዬን። ራሴን ለማጽናናት ያዘጋጀሁትን ወረቀት ለማውጣት እጄን ኪሴ ስከት አየሩ በሳቅ ተሞላ። የንቀት ሳቅ ጆሮ ላይ ፈነዳ። ሁሉም ነገር ዋጋ እንደሌለው ተረዳሁ። ማንም እንደማይደግፈኝ፣ ምንም እንደሌለኝ። ናጥያቸው መጣሁ። አንዴ እንኳን መለስ ብዬ ሳላያቸው በቃቶ እርሳው። መቼም የምረሳው አይመስለኝም አስቱ። ብቻዬን አይደለህም ከቤ፣ ብቻህን አይደለህም። ለካ አንዳንዴ ሰው የሚለውንም መስማት ደግ ነው። ቅድም ምን ነበር ያልሽኝ? ልትነግሪኝ የፈለግሽው ነገር ያለ መስሎኝ ነበር። ረሳሁት ከቤ። በአንድ በኩል ብትሸነፍም፣ በሌላ በኩል ግን ድል አድርገኸኛል። በሉ ደህና ዋሉ። እውነት ምን ልትነግሪኝ ነበር የፈለግሽው? መቼ ነው የምንጋባው? እንደገና ተጀመረ።